አትጠራጠሩ ቴሌግራም ያለ ስልክ ቁጥራችን መክፈት እንችላለን ቴሌግራም ላይ በውጭ ስልክ ቁጥሮች የሚገቡልን መልእክቶች የእውነት ሰዎች ከዚያ ሆኖ የሚልኩልን ይመስላችኋል አአ ላይሆንም ይችላል ስልክ ለምትጠቀሙ ላፕቶፕ ለምትጠቀሙ በሁለቱም ልትጠቀሙበት የምትችሉትን መንገድ ነው የማሳያችሁ በቅድሚያ ግን አካውንቱን ለመልካም ነገር ብቻ እንድትጠቀሙበት አደራ አደራ አላለሁ። የሚያስፈልጉን ነገሮች አንደኛ VPN ወይም Virtual Private Network ነው። ይህንንም እንዴት እንደምንጠቀምና እንደምንጭን አሳያችኋለሁ። በስልክ ለምትጠቀሙ ሰዎች እኔ Turbo VPN ነው የምጠቀመው ከPlay Store ላይ በቀጥታ ማግኘት ትችላላችሁ። ሌላም VPN የምትጠቀሙ ሰዎች any VPN መጠቀም ትችላላችሁ ችግር የለውም። ዋናው ነገር ወደ United States ወይም USA connected መሆን አለበት የምንጠቀመው VPN connected አድርጎልኛል ያኔ በPC ለምትጠቀሙ ሰዎች ደግሞ ሆላ ኤክስቴንሽን ነው እዚ ላይ አድ የማደርገው እንዴት እንደማደርግ አሳያችኋለሁ ከመጀመሪያው ጀምሮ እዚች ጋር ሊንክ አለኝ ይሄንን ዲስክሪፕሽን ላይ አስቀምጥላችኋለሁ እሷን ሊንክ ኮፒ አድርጌ ወደ Chrome browser ላይ paste አድርጓለሁ ከዛ በመቀጠል ወደ ኤክስቴንሽኑ ሆላ ኤክስቴንሽን ያመራኛል ማለት ነው ከዛ በመቀጠል አድ ቱ ክሮም የምትላለች እሷን እጫናለሁ ማለት ነው ከዛ አድ ኤክስቴንሽን የሚላለ እዚህ ጋር እሷን እጫናለሁ ማለት ነው ከዛ ይሄ VPN እንደፈለኩኝ በነፃ ነው በነገራችሁ ላይ ምንም የምትከፍሉት ነገር የለም እስከ መጨረሻው ድረስ በነፃ ሊያስጠቀማችሁ ይችላል ማለት ነው ደግሞ በላፕቶፕም የምትጠቀሙ ሰዎች ሌላ VPN የምትጠቀሙ ከሆነ ችግር የለውም ግዴታ ሆላ ኤክስቴንሽንን አድ ማድረግ አይጠበቅባችሁም ይሄንን የማሳየው VPN ለሌላችሁ ሰዎች ነው በUSA IP address connect ካላደረግን ወደ ቀጣይ ስቴፕ ማለፍ ስለማንችል ነው እሺ አሁን እዚህ ጋር እንደምታዩት መጥቶልኛል ቺኛ ምልክት አለች እሷ ላይ ፒን ማድረግ ይጠበቅብኛል ስለዚህ ፒን አደርጋለሁ ማለት ነው ከዛ በመቀጠል አሁን ወደ ፈለኩት ሀገር መቀየር ይችላል ማለት ነው ይሄንን ኤክስቴንሽን ተጠቅሜ ከፈለኩ ወደ USA ከፈለኩኝ ወደ ፈለኩት ሀገር መቀየር ይችላል ለምሳሌ አሁን ይሄንን ልክ እንደገባሁኝ ወደ ብራውዘሩ ይሄኛው change country to ሚላለ እኔ USAን ከመረጥኩኝ USAን ክሊክ አደርግበትና ወደዛ ሀገር መቀየር ይችላል ማለት ነው ስለዚህ የመጀመሪያው ስቴፕ ይሄ ነው IP አድሬሳችን USA ላይ እንደሆነ ካረጋገጥን በኋላ ሁለተኛው ስቴፕ ምንድነው ወደ textnow.com ዌብሳይት ማምራት ይሆናል ይሄንንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ www.textnow.com ብላችሁ በቀጥታ ሰርች ብታደርጉ ወደ ዌብሳይቱ እንደዚህ ያመራችኋል ማለት ነው ለመጀመሪያ ጊዜ ወደዚህ ዌብሳይት ስትመጡ ሳይን ኢን ማድረግ ይጠበቅባችኋል እኔ ሎጊን ማድረግ እችላለሁ ግን ለእናንተ ለማሳየት ከመጀመሪያው ጀምሮ ሳይን ኢን አደርጋለሁ ማለት ነው ኢሜል አድሬስ ከመረጣችሁ በኋላ ሳይን ኢን ማድረግ ትችላላችሁ ማለት ነው ዩናይትድ ስቴትስ ላይ ኮኔክትድ እንደሆነ አሁንም ማረጋግጡ ከዛ በመቀጠል ከስር ሳይን አፕ ፍሪ የምትላለች እሷን እጫናለሁ ማለት ነው ያው በተደጋጋሚ ሊጠይቃችሁ ይችላል ነገር ግን እናንተ ኮንቲኒው ዊዝ ጎግል ያላችሁ መቀጠል ትችላላችሁ ማለት ነው ምንም ይከብድ ነገር የለም እመኑኝ ይሄን ያህል የተወሳሰበ ነገር የለውም እዚህ ጋር መታችሁ continue with google የሚለውን ስትጫኑት በኢሜል አድሬሳችሁ continue ያደርጋል ማለት ነው ስለዚህ ይሄንን በተደጋጋሚ ቢጠይቃችሁም እናንተ continue ያላችሁ ትቀጥላላችሁ ማለት ነው ከዛ በመቀጠል ያው እዚህ ጋር አሁን እየመጣልኝ ነው ካውን በኋላ ይጠይቀኝ ማለት ነው እዚህ ጋር ኤሪያ ኮድ እንዳስገባ ነው የሚጠይቀኝ የዩኤስኤ ኤሪያ ኮድ ማስገባት ትችላላችሁ 3 ዲጂት ናቸው 5435 ይፈልጋችሁትን 3 ዲጂት ነምበሮች እዚህ ላይ ማስገባት ይጠበቅባችኋል ማለት ነው ራንደምሊ 3 ዲጂት የሆኑ ቁጥሮችን እዚህ ላይ ታስገባላችሁ ማለት ነው እኔ አሁን 543ን አስገብቼ ኮንቲኒው ብየዋለሁ ከዛ በመቀጠል አሁን ምንም የሚጠይቀኝ የለም ቀጥታ ወደ ስልክ ቁጥሩ ያመራኛል ማለት ነው ለኔ አዲስ የዩኤስኤ ቁጥር ይሰጠኛል ማለት ነው ከዛ እሱን ስልክ ቁጥር በመጠቀም የፈለኩትን ነገር ማድረግ እችላለሁ አሁን እንደማሳያችሁ ቴሌግራም አካውንት መክፈት እችላለሁ ለተለያዩ ፐርፐዞች መጠቀም እንችላለን ግን ፕሊስ ኢሌጋል ለሆኑ ነገሮች እንዳትጠቀሙበት ይሄው እዚህ ጋር እንደምታዩት your new phone number ብሎ አዲስ ስልክ ቁጥር ተሰጠኝ ማለት ነው ይሄ የኔ ስልክ ቁጥር ነው በየጊዜው ሪከቨር ማድረግ እችላለሁ ይሄንን ስልክ ቁጥር ማንንም ይጋራኝ የለም አሁን ላይ ግን ሪከቨር ካላደረኩት ከተወሰነ ጊዜ በኋላ ሊሰጡት ይችላሉ ለሰው አሁን ቴሌግራም ላይ ሁለተኛ የሚያስፈልገኝ ነገር ቴሌግራም አፕሊኬሽን ነው
ቴሌግራም አፕሊኬሽኑን ከፍታለሁ። ከዛ ስታርት ሜሴጂንግ ለና USA +1 ነው። የኢትዮጵያ ውስጥ ካላችሁ +251 ነው። USA ግን +1 ነው። እሱን ከፈለጋችሁ እንዲሰርች አርጋችሁ ማስገባት ትችላላችሁ ወይም ደግሞ +1 በቀጥታ ማለት ትችላላችሁ። ከዛ በመቀጠል እዚህ ጋር የተሰጠኝን ስልክ ቁጥር ይሄንን ቁጥር ኮፒ አድርጌ ሙሉ እዛ ላይ አስገባለሁ ማለት ነው። በጣም ቀላል ነው። ይሄንን ኮፒ አደርጋለሁ ከዛ እዚህ ጋር ፔስት አደርጋለሁ። ከዛ ኔክስት ማድረግ ነው። ሁሌ እንደምናደርገው ኔክስት ስል the phone number is banned ይላል። ይህ ለምን ሆነ? በፊት በዚህ ስልክ የሚጠቀሙ ሰዎች ቴሌግራም ባን ስካደርጋቸው ድረስ ቴሌግራም ፖሊሲን ቫዮሌት ስላደረጉ ነው። ይህ እናንተም ሊያጋጥማችሁ ይችላል። ምንም ችግር የለውም። ሌላ ኢሜል አድሬስ ተጠቅማችሁ አዲስ ስልክ በድጋሚ መጠቀም ስለምትችሉ ማለት ነው። ስለዚህ ይሄንን ኢሜል አድሬስ አሁን ሳይን አውት ልና እንደ አዲስ ሌላ ኢሜል አድሬስ እዚህ ላይ አስገባለሁ ማለት ነው። እሺ፣ ከዛ በዚህ ደግሞ ሌላ አዲስ ስልክ ቁጥር መቀበል እችላለሁ ማለት ነው። ምንም ችግር የለውም። እዚህ ጋር በድጋሚ ወደ textnow.com ዌብሳይት አመራለሁ ማለት ነው። ያው ተመሳሳይ ስቴፕ ነው የምንደግመው። በስልክም ለምትጠቀሙ ሰዎች ምንም የተለየ ስቴፕ የለውም። VPN ኮኔክት ካደረጋችሁ በኋላ ይሄንን አካሂድ መከተል ብቻ። ከዛ አሁን ኢሜል ስለቀየርኩኝ ያው እሱን ኢሜል ለመመርጥለት እና ያው ኮኔክትድ መሆኑን አሁንም ደጋግማችሁ አረጋግጡ። ከዛ በመቀጠል መለያውን ወይም ኢሜል አድሬሱን ሌላ ከቅድሙ የተለየ እቀይራለሁ ማለት ነው። ምክንያቱም ኦሬዲ በዛኛው ኢሜል የተሰጠኝ ስልክ ስላለ ማለት ነው። ሳይን አፕ ፍሪ ለዋለው በድጋሚ ከዛ በዚህኛውም ኢሜል ሌላ ስልክ ቁጥር ማግኘት እችላለሁ ማለት ነው። የUSA ስልክ ቁጥር። ከዛ በመቀጠል አሁንም ኮንቲኒው ዊዝ ጉግል ለዋለው ማለት ነው። ኮንቲኒው ዊዝ ጉግል ካልኩቲን በኋላ ያው እንደ ቅድሙ ኤሪያ ኮድ እንዳስገባ ይጠይቀኛል። እንደነገርኳችሁ 3 ዲጂት የሆነ ቁጥር አስገባለሁ። በነገራችሁ ላይ ይህ ዌብሳይት አፕም አለው። ፕሌይ ስቶር ላይ ቴክስት ነው ብላችሁ ሰርች ብታደርጉ ታገኙታላችሁ። ነገር ግን ኢትዮጵያ ውስጥ ሆናችሁ መጠቀም አትችሉም። እንዲህ አይነት ሜሴጅ ያመጣላችኋል። ስለዚህ ይሄኛው ዌብሳይት ነው ያለን አማራጭ ማለት ነው። ይሄው እንደምታዩት አሁንም አዲስ ስልክ ተሰጠኝ ማለት ነው። ስለዚህ ይሄንንም ተጠቅሜ ሌላ የቴሌግራም አካውንት ክሬት ማድረግ እችላለሁ ማለት ነው። እዚህ ጋር የምታዩት አዲሱ ስልክ ቁጥሬ ነው በሌላ ኢሜል አድሬስ የከፈትኩት ማለት ነው። አሁንም በድጋሚ ቴሌግራም አፕሊኬሽን ከፍታለሁ። ስታርት ሜሴጂንግ ላለው ከዛ USA ላይ አድርጌ +1 መሆኗን ካረጋገጥኩኝ በኋላ ወደ ዌብሳይቱ መለሳለሁ። ይሄንን ስልክ ቁጥር በሙሉ ሰሌክት አድርገውና በቀላሉ ማለት ነው። ይሄንን ሰሌክት ካደረኩትኝ በኋላ ኮፒ አድርጌ ወደ ቴሌግራም ተመልሼ እዚ ላይ ፔስት አድርጓለሁ ማለት ነው። ከዛ ኔክስት ስለው አሁንም እንግዲህ ባን እንደማይሆን ያ ስለዚህ አሁን ኮድ እንድናስገባ ይጠይቀናል ማለት ነው። ነገር ግን እዚ ጋር እንደምታዩት ኮድ አልገባልኝም። ለምን መሰላችሁ? አሁን ደግሞ ይሄንን ስልክ ቁጥር የሚጠቀሙ የነበረው ሰውዬ በዛኛው ቴሌግራም አፕ ኮድ እንዲገባለት አድርጎ ቀይሮታል። ስለዚህ እኔ ምን እለዋለሁ መሰላችሁ? ያው እዚህ ጋር እንደምታዩት your previous version of a telegram app ይላል። ስለዚህ እኔ ከስር send code via sms ሚላለ እሷን እነካለው ማለት ነው። ስለዚህ እሷን ስነካ ወደ textnow.com ዌብሳይት አዲስ ኮድ ይሄው እንደምታዩት መጣልኝ ማለት ነው። እቺን telegram ኮድ ደግሞ ወስጄ telegram አፕሊኬሽኑ ላይ ታይፕ አድርጌ ኔክስት ማድረግ ብቻ ነው የሚጠበቀብኝ። ያው እንደምታዩት ቴሌግራም መክፈት ችያለሁ ማለት ነው። የራሴን ስልክ ቁጥር አስገብቻለሁ። አላስገባውም አይደለ? ምንም ነገር የራሴን ስልክ ቁጥር ሳላስገባ ያው ይሄንን የመሰለ አካውንት ተሰጥቶኛል ማለት ነው። ያው ይሄ እዚህ ጋር እንደምታዩት ይሄንን ይመስላል። ስልክ ቁጥሩንም ማረጋገጥ ትችላላችሁ። በዚህ አጋጣሚ ሉሲቴክን ቴሌግራም ላይ ማግኘት ትችላላችሁ። ሉሲቴክ ብላችሁ ሰርች ብታደርጉ ይሄኛው ቻናል የኛ ቻናል ነው። በተለያየ ጊዜ የምንለቃቸውን ጠቃሚ ቪዲዮዎች እንዲሁም የተለያዩ ኢንፎርሜሽንን እዚህ ቴሌግራም ላይ እንለቃለን። ይሄንንም ቼክ ማድረግ እንዳትረሱ።
ዛሬ ያዘጋጀንላችሁ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁ ታምናለሁ። ከተመቻቹ ላይክ ማድረግ እንዳትረሱ። ጥያቄና አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልን፣ ፈጣን መልስ ታገኛላችሁ። ሰብስክራይብ ሳታደርጉ የምትመለከቱ ካላችሁ ሰብስክራይብ በማድረግና የደውሉን ምልክት በመጫን ቤተሰባችንን ይቀላቀሉ። መልካም ጊዜ።